ሰላም የቴዘርቴክ ቤተሰቦች የፕሮተስ ቲቶሪያል ሁለተኛው ክፍል ነው። በዚህ ቲቶሪያል ላይ ስለ ሶስት ነገሮች አሳያችኋለሁ። እነሱም ስለ ጃንክሽን ዶት ሞድ፣ ስለ ሌብል እና ስለ ስክሪፕት ሞድ ነው። ስለ እነዚህ ቨርዥኖች በአንድ ኤግዛምፕል ነገር እናያለን። የባለፈውን ወይንም ደግሞ ቁጥር 1 ቲቶሪያልን ከተከታተላችሁ እንዴት ኮምፖነንቶችን ፒክ አድርገን እዚህ ዊንዶው ላይ እንደምናስቀምጥ አይተን ነበር። ያው ያንን ስቴፕ በመከተል አሁን ለኤግዛምፕል ያህል ሬጂስተር እናስቀምጥ። እዚህ ጋር ሬጂስተርን አመጣን። ጀስት በሆነ በኩል እናስቀምጣቸው ዝም ብለን ኤግዛምፕሉን ለማሳየት ያህል ነው። ይሄ እንደዚህ ደረደርናቸው እንበል። አሁን እናገናኛቸው እነዚህን እና ሱም እናርግ። አሁን እዚህ ጋር እንደምታዩት እዚህ ጋር የተገናኙ ይመስላል። ነገር ግን በስራ ቢታዩ ወይንም ደግሞ እዚህ ጋር ያነ ቮልት ብንለቅባቸው ሁለቱ ምንም አይነት ግንኙነት የላቸውም ማለት ነው። እና የመጀመሪያው ላሳያችሁ የፈለኩት ነገር እቺ ጃንክሽን ዶት ሞድ የምትባለው ምንድነች? እነዚህ ሁለቱ የተገናኙ ይመስሉ ግን ያልተገናኙ ፖይንቶችን ለማገናኘት ነው የሚጠቅመው ማለት ነው። እንዴት ነው? እንዲነክተን እዚህ ጋር ኤክስ ምልክቷ ስትመጣልን ክሊክ ስናደርግ እዚህኛውን ነጥብ ይሰራል ማለት ነው። ይሄ ማለት ምንድነው? በዚህ ጋር የሚያልፉ ዋየር በሙሉ የተገናኘ ነው እንደማለት ነው። በዚህ ጋር የሚያልፉ ዋየሮች በሙሉ የተገናኙ ናቸው ማለት ነው። እና ይሄን ዶት ሞድ የፈለግነው ቦታ ላይ ማስቀመጥ እንችላለን። እዚህ ጋር ብናስቀምጠው አሁን በዚህ ጋር የምናሳልፈው ዋየር በሙሉ የተገናኘ ነው ማለት ነው ከዚህ ጋር። እና ጃንክሽን ዶት ሞድ የምንላት ለዚህ ነው የምትጠቅመው ማለት ነው። ሁለተኛውና ሌላኛው ነገር ደግሞ ላሳያችሁ ፈልገው ምንድነው? ሌብል የምትባለው ነው። ሌብል ማለት ዋየሮችን ነው ሌብል የምንሰጣቸው። አሁን ይሄ ዋየር ምን እንደሆነ አናውቅም። ይሄኛውንም እንደዛው። ግን አሁን ለሰው ኤክስፖርት አድርገን የምንሰጠው ከሆነ ይሄኛው ዋየር ምንድነው ትርጉሙ የሚለውን ለማሳየት ከፈለግን የምንሰጥበት ነው ማለት ነው። አሁን ለምሳሌ ይሄኛው ዋየር ከሬጂስተር 2 ወደ ሬጂስተር 3 ነው የሚሄደው። ስለዚህ እንደዚህ ብለን ሪኔም ማድረግ እንችላለን ማለት ነው። ጀስት እንድናቀው ያለው ይኸውና ከአር2 ወደ አር3 የሚሄደው ዋየር ይሄኛው ነው እያልን ነው ማለት ነው። ሌብል የምንሰጥበት አሁን ይሄንን ጀስት ጻፍ ነው። የፈለግነውን ስታይል መስጠት እንችላለን። አሁን እዚህ ጋር ፎሎ ግሎባል ማለት መጀመሪያ ፕሪ የተሰጡት ዲፎልት ቫልዩዎች አሉ፣ እነሱን ተከተለው። ነገር ግን ካልፈለግን አሁን ለምሳሌ ፎንቱን መቀየር እንፈልግ፣ ይሄንን ኦፍ አድርገን የፈለግነውን ፎንት ከዚህ መርጠን መስጠት እንችላለን ማለት ነው። አሁን ለምሳሌ ደግሞ ሃይቱን መጨመር ብፈልግ አሁን ይሄ 0.1 ኢንች ነው። ከፈለኩኝ 0.2 ኢንች ማድረግ ይችላል። በኢንች ነው እዚህ ጋር። ቦልድ ኢታሊክ የፈለኩትን ከለር መጠቀም ይችላል። አሁን ለምሳሌ ከለር እዚህ ጋር ብላክ ነበር አቀድም እንዳያችሁት፣ አሁን አረንጓዴ ባረገው መብቴ ነው ማለት ነው። እዚህ ጋር ልክ እንደዚህ ዋየሮችን ሌብል የምናደርግበት ነው ማለት ነው። ይሄ ሌብል የምንለው ማለት ነው። ዋየሮችን ስም መስጠት እንደማለት ነው በአጭሩ። ሶስተኛው ደግሞ ስክሪፕቲንግ ነው። ስክሪፕቲንግ ሞድ ደግሞ የምንለው ምንድነው? አሁን ለምሳሌ ይሄንን የሰራሁትን ፕሮጀክት ለሆነ ሰው የምሰጠው ነው እንበል። ስለዚህ ለዛ ሰው ሰጠው የሆነ ዲስክራይብ የሚያደርግልን ነገር ያስፈልጋል እና ዲስክሪፕሽን የምንጽፍበት ነው ማለት ነው በአጠቃላይ። አሁን ይሄ ሰርኪት ምን እንደሆነ አይታወቅም። የሆነ ሰው ዝም ብሎ ኦፕን ቢያደርገው ምን እንደሆነ ላያውቀው ይችላል። ስለዚህ ስክሪፕቲንግ ሞድ ምንድነው? ያን ነገር የምንጽፍበት ነው ማለት ነው። ለምሳሌ እዚህ ጋር የሆነ ጽሁፍ እንጻፍ። ለቱቶሪያል 2 ይሄ ፕሮጀክት ነው ምናምን ነገር ብዬ ብጽፍበት እዚህ ጋር ያስገባልኛል ሳምዌር። ያው እዚህ ጋር ገባች። እንደምታዩት ይሄ ትንሽዬ ነው። ልክ እንደ ቅድሙ ስታይሎችን መቀያየር ይችላል ማለት ነው። ስክሪፕት ነው። ፎንት ሳይዙን እዚህ ጋር መጨመር ይችላል። 0.1 ኢንች የነበረውን ወደ 0.4 መቀየር ይችላል። ከለሪንጉንም እንደ ቅድሙ መቀየር ይችላል ማለት ነው። ሁሌ አሁን ይሄን ነገር መጻፍ ላንፈልግ እንችላለን። ኢንተርና ፕሮጀክት ነው ብለን መጻፍ ብንፈልግ እዚህ ጋር ኢምፖርት ኤክስፖርት ማድረግ እንችላለን ማለት ነው በቀላሉ። እዚህ ጋር በመሄድ ይሄንን ቴክስት ኤክስፖርት አድርጌ ሌላ ፕሮጀክት ሰራም ራሱን ቴክስት እንፈልግ ከሆነ ኢምፖርት ኤክስፖርት ማድረግ ይችላል። እነዚህ ቤዚካሊ የት ጋር መቀመጥ እንዳለባቸው የሚነግሩን ነገሮች ናቸው ማለት ነው። እኔ በአጠቃላይ በዲፎልት ያሉት ነገሮች ግልጽ የሆኑ ነገሮች ናቸው። ለዛሬ
ይሄን ነበር ይዤላችሁ የቀረብኩት። ቀጣይ ደግሞ በሌላ ቲቶሪያል ጠብቁን። ስለተከታተላችሁ